የፈርድ ቃል እንዳንናገር እንደነገር የውላጭ ማንኛውም ሰው ሊሆን ይችላል ሐሰት ለናገር ሐሰት መገለጥ ያመጣላችሁ ይችላል የናንተ ድርፋታ ሰው ይሁን መውደድ ነው ስራው መጥላት ነው አሜን ሃሌሉያ ኢየሱስ የሰው ልጆችን በሙሉ ይወዳል ኃጢአታችን ብቻ ነው የሚጠላው ይሄንን የሚገነዘብ ሰው አለ በቃ ኃጢአቴን እንጂ የሚጠላው የሰውን ልጅ አልጠላም እስከ ፍጻሜው ኢየሱስ ዳግም እስከሚመጣ ድረስ ለአንድ ኃጢአተኛ እድላለሁ እድላለሁ የማዳን እድላለሁ የመትረፍ እድላለሁ ስለዚህ በማንም ላይ መፍረድ አትችልም ማንንም መግፋት አትችልም ማንንም መጨቆን አትችልም just pray for him ስለዚህ መንገር ይሄዳ ጸልይለት መጽሐፍ ቅዱስ ስናገር አንድ ነገር ይላል እርግጠኛ ሆናችሁ አንድ ወዳጅ የሆነ ነገር ሲያረግ ካየ ሄደ የሚቀረው ነው ሁለተኛ የሚቀረው ነው ሶስተኛ የሚቀረው ነው አራተኛ ላይ ግን ምን አድርግ ነው አለ እንደምን እንደቀራጥ ተራው ነው ማለት ነው ታው አለች ይከሰሰዋል ታው ምን ማለት ታው ማለት ራስ አሁን ከጻሎት ከምንጫ ከፍቅር ምን ሆና ሪካ ስለዚህ ደብ በአንደላ ምን ማለት ነገር ነገር ግን ሐሰት ያስተምራል ማለት እሱ ላይ ካነጣጠፍ እየፈረድክ ነው ክርስቶስ ለምን ይመጣል ታዲያ ታዲያ ክርስቶስ ለምን ይመጣል በመንፈስ ወመር ማስተበተ ይላል መጽሐፉ እኮ ፈራጅ ማናደረገ እኛ ለፈርሳው ሰራዊት ለመሆን ሰራተኞች ለመሆን ነው ተጠራን አሜን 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 ነው ቀነሳችሁ እስኪ ሃሌሉያ የኛ ለዛ የሚወሰን አይደለም ስለዚህ ጥያቄ የተሞላ ሰራዊት ወይንም ጥያቄ ሞቶ የተሞላ ህዝብ በአንድ ቤተክርስቲያን ውስጥ ጥያቄ የተሞላ አገልጋይ ካለ ወዳጆች በረከት አይለቀቅም ክብር አይታይም ፈውስ አይታይም ነፃ መውጣት አይታይም ግልጠት አይታይም አያለው ይታየኛል የሚሉ ሰዎች አይወጡም if there is a prosecution በፍጹም በፍጹም የእግዚአብሔር ቤት የመስፋት ነገር ጠባብ ነው ሁለት ደግሞ ቤተክርስቲያን እንደ አይነት ግልጠትን መመኛት አለባት አይና ያላቸው ሰዎች እንድትወጣ መጸለይ አለባት ችግሩ ምንድነው የኢትዮጵያ ቤተክርስቲያን ጌታው አስነሳል ነቢያቶችን አስነሳል ሐዋርያቶችን አስነሳል እንዴ አንደኛው ድንገት ብቅ ሲል ቁጭ ብለ አንተ ማን ነው ይቀበልሃል ችግር አለብን ይሄን ሳልናገር አለብን ሌላው የኢትዮጵያ ቤተክርስቲያን ችግር ምንድነው አደናጋጋሪ የሆነ ነገር የኢትዮጵያ ቤተክርስቲያን ችግር ምንድነው ሁሉ ወንጌላዊ ነው በቃ የሚትሰጠው ስልጣን በጣም ከፍ ብል ፓስተር ነው በቃ በጣም ከፍ ብል የኢትዮጵያ ቤተክርስቲያን ቀረጥ እና ቫት ክፈይ የምትባል ትመስላለች ከመንግስተ ሰማያት አትከፊ ቤተክርስቲያን ቀረጥ እና ቫት አትከፊ ማይዞሽ ሹመት ስጪ ሹመት ስጪ በክራቱም ክርስቶስ አምስቱንም ሹመት በኤፌሶን 5:11 ላይ ተሸክሞ የነበረው አመጣና እኔ ወደ አባቴ ብሄድ ይሻላችኋል አለና ማንንካ አዝናኝ የሆነው መንፈስ ቅዱስ ይልክላችኋል እሱ ወራና ጊዜ አለ ማካዳማሲካ ሊሁነቱ የሚያመጣው ማን ነው መንፈስ ቅዱስ በሰውየው ህይወት ላይ ሲማኒፌስት ሲያረግ ሲሰራ ማያት ይታየኛል ስል አይኑን ጨፍሮ ይታየኛል የሚለውን አትመልከት አይን መጨፈን ኢየሱስ ቆንጆ ነው ይኸውልህ ከታየው ቆንጆ ሆኖ ይታየኛል ይላል አትንቦጫቦጭ አምጣው ከታየ አይን መጨፈኑ ምን አመጣ ይሄ አሁን የምታየው ነገር በኢትዮጵያውያን ቤተክርስቲያን ላይ የጥንቆላ ስራና የመገረጥ ስራ አንድ እየሆነ መጣ አደናጋጋሪ ነገር አናደርግ አነጋጋሪ ነገር እናደርግ ሃሌሉያ ተነካካም መሰል ያለው ሁሉ አገልጋይ ነው አገልጋይ ሆናችሁ እስኪ ጌታ ሆይ አያችሁ ሌሎቻችሁ ምንድናችሁ አራሊያችሁ ባካችሁ ሌሎቻችሁ ምንድናችሁ ስማ አበሉ ከጎን ያለው አንተም ተጠርተሃል በሉ በሙሉ ስልጣን ተጠርተሃል አገልጋይ ነህ ለእግዚአብሔር አንዳችሁ ወንጌል እንድትሰብኩ አንዳችሁ መኪና እንድትነዱ አንዳችሁ ደግሞ ሴኩሪቲ እንድትሆኑ አንዳችሁ ዶክተር እንድትሆኑ ተጠርታችኋል
ለሁሉ አገልጋይ ከሆነ ማባና አስራቱን ማን ያመጣ? ሄሎ ማን ያመጣ? ስለዚህ በተጠራይበት አንተ ሆስፒታል ላይ ካለ ተጠርታ ምን ልታረ? እግዚአብሔርን ህዝብ በታማኝነት በቃ መርፌም ስጡ ጋር በታማኝነት መድኃኒት ስትሰጥ በታማኝነት ስትቀበል በታማኝነት ገበሬ ስትሆን ደግሞ ተጠርታ ምን እንድታረ? ምግብ እንድታመጣ። አሜን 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 አሜን። ተጠርታል እኮ በለው። አላወቅም እንጂ ተጠርታል። እጅ ማንሳት ነበረብህ ተሳስተ ነው ያላነሳው በለው። ቆቆና ያለው አዎ ወንጌላዊ እንደ እግዚአብሔር አገልጋይ የማይታይበት አገር ወራጆች ወንጌላዊ ወንጌላዊ ወንጌልን በማድረስ የሚታወቅ ነው፣ ስራው ነው። ፓስተር ደግሞ እነዛ ወንጌላዊ ያመጣቸውን ሰዎች ቀባብቶ ቅቤ ምናምን ጨምሮ በቃ እቺ ትልቋን እጅ ያላትን ሚዶ ወስዶ ያመጣራል። አስተማሪው ደግሞ ያ ፓስተር ያመጣረውን ሻወር እንዲወስድ ያደረገውን ባዝ ያደረገውን ሴትዮውን ሰውየው ምን ያደርጋል? ይተክላል፣ ስር እንዲሰድ ያደርጋል። በቃል በቃ ይመግበዋል። ድንገት ደግሞ ነቢዩ ሲመጣ ቅማል ይፈልጋል። በዚህ ጸጉር ውስጥ የሆኑ አላስፈላጊ የሆኑ ሰራዊቶች አሉ ይላል። በቃ ነገር ፍለጋል። ነቢይ ሁልጊዜ ነገረኛ ነው። እዚህ ጸጉር ውስጥ የሆነ ነገር ሳይኖር አይቀርም ይላል። በቃ መጥቶ ያ ማለት የፓስተሩን ወይንም ያስተማሪውን ተመቃወሙ አይደለም፣ ስራው ነው። ዛሬ ሐዋራቶች የተባሉት በአብዛኛው ቤተክርስቲያን መስርተው ነው ተቀመጡት። የእግዚአብሔር ቃል ሲናገር ሐዋራ ማለት የተላካ ማለት ነው። ቤተክርስቲያን ውስጥ አይደለም ሐዋራ መቀመጥ ያለበት። ወጥቶ ምን ማድረግ አለበት? መትከል አለበት፣ መስጣት፣ ተክሎ መስጣት። እየተከለ ለፓስተሩ ይሰጣል፣ ፓስተሩ ያንን ህዝብ ይመግባል። ይሄ ነው የእግዚአብሔር ቃል የሚያውጀው። መሰረት ስለሳትን ስላልገባን በጥያቄ ስለተሞላን እንደ እግዚአብሔር እንደ ኢየሱስ ሐዋርያቶች በቃ የሆነ ነገር ጌታ ሆይ ይሄ ለምንድን ነው የሆነው? በቃ ጥያቄ፣ አደነጋጋሪ ጥያቄ። በዚህ መሃከል ነው አንድ ነገር የሆነው ወዳጆች። በዚህ ቀን ኢየሱስ እያለፈ እያለ ይሄን ለብዙ ጊዜ አይነ ስውር ሆኖ የተቀመጠውን ሰው ተመለከተና እሱም ቤተሰቦቹ ኃጢአት አልሰሩ። የእግዚአብሔር ልጅ ኢየሱስ ክርስቶስ በመድር አገልግሎቱ ሲመጣ እግዚአብሔር ይህን ሰው ለዘክም ጊዜ የእግዚአብሔር ክብር በዚህ ሰው እንዲገለጥ ኢየሱስ በዛ ሰዓት ላይ በፈሪሳውያንና ሳዱቃውያን ይደርስበት የነበረውን ጫና በግልጠት ሊያሳይ ስለፈለገ ሰውየው አይነ ስውር ሆኖ ቆይቷል። አይነ ስውር ሆኖም እኮ ወዳጆቼ ተራ ቦታ ላይ አይደለም ይለምን የነበረው፣ በቤተ መቅደስ በር ላይ ነው። አረ አሜን ይባላል ባካችሁ። የት ነው ያለው ይህ ሰው? ተራ ቦታ አይደለም ያለው። እግዚአብሔር ነገር ፈልጎ ነው በቤተ መቅደስ በር ላይ ያስቀመጠው። ለምንድን ነው አቤት ይሁን ነብይም ይሁን ቀን ካልሰጠው ነብይነት ዋጋ የለውም። ፓስተርም ቀን ሲሰጠው ሰው ማለት ጉብዝናው የሚታወቀው እግዚአብሔር ከሱ ጋር ሆኖ ቀን ሲሰጠው ነው። ሰው ከኔ የሰው